بسم الله. السلام عليكم. وعليكم السلام. انديت ورش مسلم سلامنا شوي. الحمد لله. سينين جاكيت ازا وسجلني است يوم مقمطه هيدنا ازا اسقمط شيم بلا نغر خاله اقرب لي است روونيال كوشينا الله هيدنا اقربه بلا يودوها خالهش ياو بالي عند زاغا تقمطو لكال وسدنا تتقى زي بيت است ما من نغر افسيم معناتنو انت من نغر اتارجيم معناتنو يبال حقكو بطام كبار اندونه ياوكش ባልሽን ጣለ ጣለ ማረግ ጥሩ አይደለም ታይው ለነገሮች ችግር የለው የሆነች ልጅ እንደውም ዲናላት አኽላቀላት በጣም ቁመታላት ቆንጆዬ ናት እኔ ሙጣዋ ሰው ነው መፈልገው አኽላቀ ያለው ጺም ያለው ይያለች ደውላ አዛ ያረገችኝ ነው ኢንሻአላህ ሲሷ ትምጣና ሷም ንካስረ አንድ ላይ ተኖራላችሁ ኢንሻአላህ ምን ያው እንግዲህ አንቺ ስለምን ጣውንት ነው የምታወራብኝ መስለትን ተውሽ እኮ አንቺ የባርሽን አቅም ነገር የተወጣሽ አይደለም ስለዚህ በቃ ካንቺ ጋር መጋፈጥ ነው ያለብኝ እኔ ሌላ መስተግብጭ ምን አለብኝ ነኝ ይሄው ምግቡም ይሄውሃ ጁስ አሃ ስለ ጣውንት ስነሳ ነው ሁሉ ነገር መታቀርብኝ ማለት ነው ከዛሬ ጀምራክ ስለ ጣውንት እንድታነሳብኝም እንድታወራም አልፈልግም የምትፈልገው ነገር እኔ አደርግልካለሁ በጣውንት ግን አልቀለደም ስለዚህ አሁን ከዚህ በኋላ ሁሉ ነገር ተፈጽማለች ማለት ነው ነገር የምፈልገው ነገር አምጣው ኮይ ነው ስቶቻቹ አዛረከቻ ሁለተኛ ድገሙ ትስተካከላለች